መለያ ይህ የሚተላለፍ አይደለም። የአምስተኛ ክፍል የተቀናጀ ሳይንስ የሬዲዮ ትምህርት የዝግጅት ቁጥር 19 ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ተማሪዎች ባለፈው የሬዲዮ ትምህርት ክፍለ ጊዜያችን ምን እንደተማርን ታስታውሳላችሁ? እስኪ የምታስታውሱትን ያህል ለክፍል መምራችሁ ተናገሩ። እባክዎትን መምህር የተማሪዎችን መልስ ይቀበሏቸው። ተማሪዎች ባለፈው ሳምንት የተማራችሁት የትምህርት ርዕስ ስለ እንቁራሪት አስተኒዎች ሲሆን በዚህም ትምህርት ውስጥ የእንቁራሪት አስተኒዎች በሕይወት ዘመናቸው በውሃና በምድር የሚኖሩ እንስሳቶች እንደሆኑ፣ የእንቁራሪት ቆዳ በውሃ ውስጥ ለመተንፈስ እንደሚጠቅም፣ እንቁራሪት የምትመገባቸውን ነፍሳት በመላሷ እንደምትይዛቸው፣ እንቁራሪቶች የመራቢያ ጊዜያቸው ሲደርስ የሰውነት ለውጥ እንደሚያሳዩ፣ በዚህም ለውጥ ሳቢያ ወንዱ እንቁራሪት ሴቷ በውሃ ውስጥ በጣለችው እንቁላል ላይ ነባዘሩን ወይም የወንድ ዘር ፍሬውን በማፍሰስ እንደሚራቡ ተምራችኋል። ተማሪዎች በደንብ እንድትረዱ ባለፈው ሳምንት የተማራችሁትን አንድ ጊዜ ልድገምላችሁ። ባለፈው ሳምንት የተማራችሁት የትምህርት ርዕስ ስለ እንቁራሪት አስተኒዎች ሲሆን በዚህም ትምህርት የእንቁራሪት አስተኒዎች በሕይወት ዘመናቸው በውሃና በምድር የሚኖሩ እንስሳቶች እንደሆኑ፣ የእንቁራሪት ቆዳ በውሃ ውስጥ ለመተንፈስ እንደሚጠቅም፣ እንቁራሪት የምትመገባቸውን ነፍሳት በመላሷ እንደምትይዛቸው፣ እንቁራሪቶች የመራቢያ ጊዜያቸው ሲደርስ የሰውነት ለውጥ እንደሚያሳዩ፣ በዚህም ለውጥ ሳቢያ ወንዱ እንቁራሪት ሴቷ እንቁራሪት በጣለችው እንቁላል ላይ ነባዘሩን ወይም የወንድ ዘር ፍሬውን በማፍሰስ እንደሚራቡ ተምራችኋል። አሁንስ በደንብ አስታውሳችሁ ተማሪዎች? መልካም። በዛሬው የትምህርት ርዕሳችን ደግሞ ስለ ጽድጃ እንማራለን። ከዚህ በፊት ግን ተማሪዎች አራተኛ ክፍል ያላችሁ ስለ ልመት የተማራችሁትን በጥቂቱ ላስታውሳችሁ። ምክንያቱም ስለ ጽድጃ ስናወራ ስለ ልመት ማንሳት ግድ ስለሚለን ነው። ተማሪዎች አራተኛ ክፍል ያላችሁ ስለ ልመት ስትማሩ ልመት ማለት በሰውነታችን ውስጥ የምግብ መፈጨት፣ መድቀቅና ወደ ማሚ አልሚ ምግቦች መቀየር ወይም የመብላላት ሂደት አለያም መፈጨት ልመት እንደሚባል ታስታውሳላችሁ ተማሪዎች? ጎበዞች። ይህ የምግብ የልመት ስርዓት በአግባቡ ካልተፈጸመ፣ ካልደቀቀና ካልተብላላ ሰውነታችን ሊወስዳቸውና ሊጠቀምባቸው ስለማይችል ጉልበትና ሙቀት ልናገኝም ሆነ ጤንነታችን ሊጠበቅ አይችልም። ተማሪዎች ስለ ልመት ይህንን ያልካን ስካውን ደግሞ የለቱ ትምህርት የሆነውን ስለ ጽድጃ እንነጋገር። ተማሪዎች እስኪ ጽድጃ ማለት ምን ማለት እንደሆነ ለመምራችሁ እጃችሁን ያወጣችሁ ተናገሩ። እባክዎትን መምህር ከተማሪዎቹ መልሶቻቸውን ይቀበሏቸው። ጥያቄው ልድገምላችሁ። እስኪ ጽድጃ ማለት ምን ማለት እንደሆነ ለመምራችሁ እጃችሁን ያወጣችሁ ተናገሩ። Thank you.
እናመሰግናለን መምህር። ተማሪዎች ጽድጃ የምንለው በሰውነታችን ውስጥ በመግብ ለመት ወይም መፈጨትና መድቀቅ ሂደት ውስጥ ሰውነታችን የማይቀበለውን አለያም የሚያስወግዳቸውን ቆሻሻ የማስወጣት ሂደት ጽድጃ እንለዋለን ካላችሁ በትክክል መልሳችኋል። ሰውነታችን በተፈጥሮ የተለያዩ ኬሚካላዊ ሂደቶችን ያከናውናል። እነዚህ ኬሚካዊ ክንውኖች ወይም ሂደቶች ግንባንደንት ተብለው ይጠራሉ። ግንባንደንት ምግብን ለሰውነታችን እንዲመች የመጀመሪያ በማድረግ ረገድ ሁለት ሥራዎችን ያከናውናል። ሰውነታችን የሚቀበላቸውን ምግቦች በመሰባበርና በማብላላት ወደ ተለያዩ የሰውነታችን ክፍሎች የመከፋፈል ሂደት አንዱ ነው። ሌላው ደግሞ ትንንሽ ወይም ጥቃቅን የሆኑትን ነገር በማብላላትና በማዋቀር ለሰውነታችን ጠቃሚ ነገሮችን የማዋቀር ሥራ የሚከናወንበት ሥርዓት ነው። በእነዚህ የግንባንደንት ክንውኖች ሂደት በሰውነታችን ብዙ ጠቃሚ ነገሮችና ቆሻሻዎችን የግንባንደንት ውጤት የሆኑትን ውጋጆች ካርቦን ዳይኦክሳይድ፣ ውሃ፣ ጨዎችና ሙቀት ናቸው። በተጨማሪም ሰውነታችን አሚኖ አሲዶችን ሲሰባብር የሚፈጠሩ የናይትሮጂን ውጤቶች የሆኑ ቆሻሻዎች አሉ። በመሆኑም እነዚህ ቆሻሻዎች በስርዓተ ጽድጃ አማካኝነት ይወገዳሉ። ለዚህ ተግባር የሚውሉ የሰውነታችን ክፍሎች የስርዓተ ጽድጃ አካላት በመባል ይታወቃሉ። እነዚህን የስርዓተ ጽድጃ አካላት ምን ምን እንደሆኑ ቀጥሎ የምናየው ይሆናል። ተማሪዎች በጽሞና ተከታተሉ። ተማሪዎች እስካሁን ደግሞ የስርዓተ ጽድጃ አካላት የሆኑትን ክፍሎች በእንቆቅልሽ መልክ ስጠይቃችሁ እጃችሁን እያወጣችሁ ለክፍል መምራችሁ ተናገሩ። እባክዎትን መምህር ከተማሪዎቹ ምላሻቸውን ይቀበሏቸው። ተማሪዎች የስርዓተ ጽድጃ ባለ አካል ክፍል ነው። ውሃን፣ ጨዎችንና ዩሪያ የተባለውን የናይትሮጅን ውህድ በላም መልክ ከሰውነታችን ያስወግዳል። እሱ ማን ነው? ልድገምላችሁ። የስርዓተ ጽድጃ ባለ አካል ክፍል ነው። ውሃን፣ ጨዎችንና ዩሪያ የተባለውን የናይትሮጅን ውህድ በላም መልክ ከሰውነታችን ያስወግዳል። እሱ ማን ነው? ተማሪዎች የሰውነታችን ቆዳ ነው ካላችሁ ትክክል ናችሁ። ቆዳ የሰውነታችን ሽፋን ነው። ውስጣዊ አካላችን እንዳይደርቅ ከማድረጉም በላይ በማንኛውም መልኩ ሊጎዱ ከሚችሉ ነገሮች ይከላከልልናል። ከዚህም ባለፈ ውሃን፣ ጨዎችንና ዩሪያ የተባለውን የናይትሮጅን ውህድ በላም መልክ ከሰውነታችን ያስወግድልናል። ተማሪዎች ቆዳችን ሁለት ንብብሮች እንዳሉት ማለትም የተደራረበ እንደሆነ ታውቃላችሁ? እነዚህ የተደራረቡት ወይም የተነባበሩት የቆዳችን ክፍሎች ውጫዊ የቆዳችን ክፍልና ውስጠኛ የቆዳችን ክፍል ወይም ገቢረ ቆዳ ናቸው። ተማሪዎች የውጨኛው ቆዳ ክፍል ወይም ህዋስ ሰውነታችንን ከማንኛውም ጉዳትና አደጋ እንዲሁም ድርቀት ይከላከልልናል። ሌላው የውስጥ ቆዳችን ክፍል ወይም ገቢረ ቆዳ ደግሞ በደም ስሮቻችን በመጓዝ ከላባ መንጭጥዮች የመነጨን ላብ በቆዳችን ላይ ባሉ ተናንሽ ቀዳዳዎች አማካኝነት ጽድጃ ይፈጥራል። ተማሪዎች በሰውነታችን ላይ ያለው ቆዳችን ቆሻሻን የሚያስወግድበት 2 ሚሊዮን ያህል ቀዳዳዎች እንዳሉት ታውቃላችሁ? ልብ በሉ። በሰውነታችን ላይ ያለው ቆዳችን ቆሻሻን የሚያስወግድበት 2 ሚሊዮን ያህል ቀዳዳዎች አሉት። ተማሪዎች ሌላ እንቆቅልሽ ልጠይቃችሁ። የሰው ልጅ የሰውነት ክፍል ነው። የጽድጃ አባል ነው። ኑሮ ከጀርባ አጥንት በኩል በሁለቱም ወገን አንዳንድ ቦታ አለው። ቆሻሻን ያጣራል። ይህ የአካል ክፍል ማን ነው? ¶¶
ተማሪዎች ኩላሊት ይባላል አላችሁ። ትክክል ናችሁ ተማሪዎች። ኩላሊቶች ዋነኞቹ የጽድጃ ባላት አካል ናቸው። በጀርባ አጥንታችን በኩል በግራና በቀኝ አንድ ኩላሊት ይገኛሉ። ተማሪዎች ኩላሊቶች የባቄላ ቅርጽ ያላቸው አካል ክፍሎች ናቸው። ኩላሊቶች ቆሻሻን ያጣራሉ። ጠቃሚውን ወደ ሰውነት ክፍላችን በመላክ አንድ ተግባር ሲያከናውኑ፣ በሌላ በኩል ደግሞ ለሰውነታችን የማያስፈልጉ ነገሮችን በማስወገድ በሽንት መልክ እንዲወጣ ያደርጋሉ። ተማሪዎች እስካሁን ደግሞ ጽድጃን በተመለከተ የተማርነውን ዋና ዋና ፍሬ ሐሳብ ላስታውሳችሁ። ጽድጃ ማለት ምግብ በሰውነታችን ውስጥ ልመት ወይም በመፈጨትና በመድቀቅ ሂደት ወቅት ሰውነታችን የማይቀበለውን የሚያስወግድበት ስርዓት ጽድጃ እንደሚባል፣ ሰውነታችን በተፈጥሮ የተለያዩ ኬሚካዊ ሂደቶችን እንደሚያከናውን፣ በግንባንደንት ወቅት ውጋጆችን ከካርቦን ዳይኦክሳይድ፣ ውሃና ጨዎችን በስርዓተ ጽድጃ ማካኝነት እንደሚወገዱ፣ የሰውነታችን ቆዳ የተነባበረ እንደሆነ እሱም ውጫዊና ውስጣዊ የቆዳችን ክፍል በመባል እንደሚታወቅ፣ የውጨኛው ቆዳችን ክፍል ሰውነታችንን ከጉዳትና ከድርቀት እንደሚከላከልልን፣ የውስጠኛው ቆዳችን ክፍል በደም ስሮች ሲተላለፍ ቆሻሻ ከደም ውስጥ በቅርባቸው ወዳለው የላባ ምንጭ ህዋስ እንደሚያስተላልፍ፣ ኩላሊት የስርዓተ ጽድጃ አካል እንደሆነ፣ ኩላሊቶች ቆሻሻን በማጣራት ለሰውነታችን አስፈላጊ የውሃና የጨው መጠንን በመመጠን ሰውነታችን ውስጥ እንደሚያስቀሩ፣ ኩላሊቶች ደምን በማጣራት ሽንት እንደሚፈጠር ተመራጫል። ተማሪዎች እስካሁን ደግሞ የለቱን ትምህርት አስመልክቶ ጥቂት ጥያቄዎችን ላቀርብላችሁ። ባኮትን መምህር ከተማሪዎቹ መልሶቻቸውን ይቀበሏቸው። ተማሪዎች ለጥያቄው ተዘጋጃችሁ? መልካም። ጥያቄ ቁጥር 1 የሰውነታችን የውጨኛው ቆዳ ክፍል ተግባር ምንድነው? የሰውነታችን የውጨኛው ቆዳ ክፍል ተግባር ምንድነው? ተማሪዎች የሰውነታችን ውጨኛው የቆዳ ክፍል ሰውነታችንን ከጉዳትና ከድርቀት ከመከላከል በተጨማሪ ከሰውነታችን በላባ ማካኝነት የሚወጡ ቆሻሻን ለማስወገድ ይጠቅማል ካላችሁ ትክክል ናችሁ። ጥያቄ ቁጥር 2 የኩላሊት ዋና ዋና ተግባሮች ምንድናቸው? የኩላሊት ዋና ዋና ተግባሮች ምንድናቸው? መልካም ተማሪዎች የኩላሊት ዋና ዋና ተግባሮችን ተናገራችሁ። ጎበዞች። የኩላሊት ዋና ዋና ተግባሮች በሰውነታችን ውስጥ ቆሻሻን በማጣራት ለሰውነታችን አስፈላጊ የውሃና የጨው መጠንን በማስቀረትና እንዲሁም ደምን በማጣራት ሽንት እንደሚፈጠር ከተናገራችሁ ጎበዞች ናችሁ። ተማሪዎች የለቱን ትምህርት በዚሁ አጠናቀናል። በሚቀጥለው ሳምንት የምግብ ንጽህና በሚል ርዕስ የተዘጋጀ ትምህርት ትማራላችሁ። እስከዚያው ድረስ ግን ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።